ስንት ጊዜ ነው እንደዚህ አይነት ነገር ከያዘሽ? አመት ሆኖኛል በል። አመት ሆኖሻል? አመት ሆኖኛል። መጀመሪያ ሲጀምርሽ በምድር ጀመረሽ? እግሬን ውስጤን እየደነዘዘኝ እየደነዘዘኝ። እግርሽን? እግሬን። እሺ። ከዛ ወዲህ አሁን ድንጋይ ነው በቃ ድንጋይ። ሰውነትሽ ድንጋይ ሆነ? ድንጋይ። ይሄ አሁን እዚህ ጋር በገመድ የታሰረ ነገር ነው ይመስልሻል? አዎ። ወገቤን ይወጋኛል። ከየት ነው የመጣችሁት እናንተ? ከዶዶላ ነው። እ? ከዶዶላ። ዶዶላ? አዎ። ከማን ጋር መጣሽ? እኔ በጸጥታው ምክንያት አሁን ሞጆ ገብቻለሁ። አንድ አራት ወር ሆኖኛል። ከማን ጋር ዛሬ መጣሽ? ከልጄ ጋራ ነው። ከልጅሽ ጋር? አዎ። ኢየሱስ የተባረከ ይሁን። አሜን። ዛሬ ጌታ ኢየሱስ እግርሽን እንደሚፈታና እንደምትራመጂ ታምኛለሽ? አምናለሁ። አምነሽ ነው የመጣሽው? ይፈታኛል ብዬ ነው የመጣሁት። ይፈታሻል? አዎ። አልመለስም እንደዚህ። እንደዚህ ሆነሽ አልመለስም ብለሽ ነው የመጣሽው? አልመለስም ብለሽ ነው የመጣሽው? አዎ፣ አልመለስም። ኢየሱስ ክርስቶስ ጸሎትሽን ሰምቷል። አሜን፣ አሜን፣ አሜን። እኔ ምልሽ በፊት የት ነበርሽ? ዶዶላ ነበርኩ። ዶዶላ? አዎ። ኦ ዶዶላ፣ ዶዶላ። ማስከኞም መጥቼ ነበርኩ። እኔ ምለው ወይዘሮ ቀለማ የምትባል ሴት የት ነው የምታውቂው? ጎረቤቴ ናት። እ? ጎረቤቴ ነበረች። ጎረቤትሽ ነበረች? አዎ። አ ወይዘሮ ቀለማ? አዎ። አ ትልቅ ግቢ ያለው አላታው? እ? አላታው ትልቅ ግቢ? አዎ። ሸጣ ሄዳለች? የለችም። እ? የለችም። ሸጣ ሄዳለች? እሷ ሸጣ ሄዳለች? ወይዘሮ ቀለማ? አዎ። ጎረቤት ነበረች? ነበረች። አዎ። አንቺ ይሄ እኮ በሽታ አይደለም። እሺ። እ? ሰምተሻል? አዎ ሰምቻለሁ። እኔ እናንተ ሰፈር ነበርኩ እንዴ? አይደለም። ቀለማ እንዴት ላቅ ይችላልው? አታቃተም። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ አንቺን ነጻ ያወጣል። አሜን፣ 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 አሜን። ያው አሜን በሉ። አሜን ያው እግዚአብሔር አምላክ ባርክ ይሁን። ዛሬ ተአምራት ይሆናል። እስቲ እጆቻችሁን አንሱ። እግዚአብሔር አምላክ በሉ። በዚህም ያላችሁ እግዚአብሔር አምላክ በሉ። የጌታ ኢየሱስ ክርስቶስ እጅ ለኔ እንዲሰራ አንተ ልጅህን ለኔ ሰጣህ። ስለዚህ ዛሬ ታምራት ይሆናል። አሜን። ጌታ ስሙ ይባረክ። አምጡ። በኢየሱስ ክርስቶስም ይህ የነቢያት መጎናጸፊያ ነው። ሼካራፋስ ያክላፕሮዲያማስ ጮይታለ አምጪ። አንድ ሰው ዛሬ መራራው ነገር በኢየሱስ ክርስቶስም ከህይወቱ ላይ ይነቀልለታል። ኤልሳ ጨው ጨመረ ተብሎ እንደተጻፈ በኢየሱስ ክርስቶስም ዛሬ በዚህ ጨውስ ባለው ውሃ በዚህ መጎናጸፊያ ጸልያለሁ፣ እግሯ ይፈወሳል። ድግምት፣ የጎረቤት ድግምት ነው ይሄ። እግዚአብሔር አምላክ ተናግሮኛል። ከላዩ ላይ ይነሳል። አሜን። ሃሌሉያ ኦ ሃሌሉያ ኦ ሃሌሉያ ኢየሱስ። ድግምት ፋይ! የጎረቤት ድግምት ስራዋን ከሰራች በኋላ ቤት ቀየረች። ዩ አር ፍሪ። አሜን። ተነሽ ቁሚ። ኢየሱስ ክርስቶስ ድግምቱን አፍርሷል። ስለዚህ ትራመጃለሽ። አሜን ያለሽ ተራመጂ፣ ተራመጂ። ተፈተሻል። ለጌታ ለኢየሱስ ክርስቶስ ክብር። ፈታው፣ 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 ፈታው። ለጌታ ለኢየሱስ ክርስቶስ ክብር አምጡ ባካችሁ። ራስ ተራመጅ፣ ተራመጅ፣ ተራመጅ። ተፈተሽ፣ ተፈተሻል። ሰው ተራመጅ፣ ተራመጅ። በቃ ቀጥ ብለሽ ወደፊት፣ ወደፊት። እልልታ እሰይ ስሚኝ፣ መሬት መሬት አትይ። ወገብሽን ፈትቻለሁ። ድግምቱ ፈርሷል። ለአንድ አመት የጅማትሽን ያሳሰረው
በኢየሱስ ስም በጥሻለሁ። አሜን አሜን። ተራመጂ ቀናበይና ሂጂ ለጌታ ለኢየሱስ ለጌታ ለኢየሱስ ለይ እንከበራ ፓፓ እንበላቴ ዛሬ አይ ጉራይካፓ አርካያለ የማንነቴ አንተ ጋለልከ አይ ተበለስ ተላንዘቴ ተበለስ ተበለስ ክብርገት አሃ እንከበራ ፓፓ እንበላቴ ዛሬ ለጌታ ለኢየሱስ ክብር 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 አርካያለ የማንነቴ አንተ ዘመልከ ጎላ ጉልበቴ ሽወረ የጌታዬ ስራ ሽወረ ያምላኬ ስራ ሽወረ የጌታዬ ስራ ሽወረ ያምላኬ ስራ አመት ያለሽ ወይ ላንተ ብዘምር ወድሃለሁ ብዬ የወራ የጌታዬ ስራ የወራ ያባቴ ስራ ሃሌሉያ ቆሚ ሱጋ የወራ ያምላ ስሚ ወደ ረዙ የታንንታ እሰይ ጌታ ኢየሱስ ክርስቶስ ፈቶሻል። እንደዚህ መሄድ የማይሞከርበት አንድ አመት አልፏል አሁን። አሜን አሜን። ጌታ ኢየሱስ ፈታሽ። አሜን አሜን። ታያለሽ እህቴ አሜን። ምንሽ ናት? እናንተና እናትሽ ናት? እንደዚህ ታየር ነበር? አትሄድም። ኢየሱስ ክርስቶስ ፈወሳት። አሜን። ለጌታ ክብር ስጪ። አሜን። እስኪ እልልታ ያላችሁ ለጌታ እልልታ። ስሚኝ ጠላቶችሽ ያያሉ። አሜን አሜን። እንደዚህ እግዚአብሔር እንደፈታሽ ጠላቶችሽ ያያሉ። አሜን። አንቺን ፈትቻለሁ። አሜን። ከዛሬ ጀምሮ እግሮችሽ ተፈተዋል። አሜን አሜን። በይ አሜን። ለኢየሱስ ክርስቶስ ክብር ያለው ሰው ክብር ያምጣ። እልልታ ጭብጨባ ይሰማ። ሰይ በዙሪያዬ ተላሰው ገኘ ያሸነፈኝ መስሎ ስፎክርብኝ በጨለቀኝ ጊዜ ወደ አንተ ሮጦኝ ሰማይን ዝቅ አርገ በጥፋት ገልጂ። ለምን ለምትፈሪው ጌታ ፈታሽ እኮ። አሜን። በቃ ተራመጂ። ጌታ ነመስክ። ሂጂ እዛ ጋር ቁጭ በይ። ራስሽ ሄደሽ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።